በአብይ ልማ ሚዲያ ተዘጋ ይቀርብ እና ጤና ፍቅርን በረከትን ያድርልን ክብራትና ክብራን ሳርስ ቤተሰቦቼ እንደምን አላችሁልኝ እንደምን ስቆያችሁ በድጋሚ ተግናኝትናል እንግዲህ እንደተለመደው የዓለማችንን ትኩስ ከጀርባ ያልታዩ ወይም ደግሞ በውስጥ ልናስተውላቸው የሚገቡ መረጃዎችን እየነቃቀስን እያወጣን በፕሮግራሞቻችን ላይ እንመለከታለን በዛሬውን ቆይታችን ላይ በጣም መሰረታዊ ነገሮችን እናሳያቸኋለ ውድ ቤተሰቦቼ እንግዲህ አለማችን በከባድ የዘመን ፍጻሜ ሂደት ውስጥ በጣም የተፋጠነች የተሯሯጠች ያለችበት ጊዜ እንደሆነ በደንብ እንረዳለን በእነዚህ ሁሉ ነገሮች መካከል እኛ ግን እየነቃቀስን እያወጣን በዘመኑ ፍጻሜ ያሉ እውነታዎችን ለቤተሰቦቻችን ለእናንተ ማስረዳት ግዴታችን ነው በዚህ መሰረት ከሰሞኑ በአለማችን ላይ የተከናወኑ በጣም በርካታ ነገሮች ጆሮ የሚይዙ ናቸው አይንንም የሚከፋፍቱ ናቸው እነዚህ ነገሮች ምንድን ነው የሚለው ነገር በደንብ እናያለን አሁን እንግዲህ በዮሐንስ ራእይ ላይ በግልጽ የተጻፈ የነበረ አንድ የእሳተ ግሙራዎች አውራ የሚባል አለ በዮሐንስ ራእይ ላይ ተቀምጧል ወደ በኋላ አካባቢ በደንብ አሳያቸዋሉ እና ይሄ የእሳተ ግሙራዎች አውራ በመጨረሻዎቹ ዘመናት ላይ ይፈነዳል ግልጽ ነው ከፈነዳ አሜሪካንንም ሆነ አለምን በጣም ዲስትራክት ላይ የሚያደ የሚችል አቅም ያለው እንደሆነ ይታወቃል ነገር ግን ምልክት ግን ያሳያል ምልክት ሰሞኑን ማሳየቱን ተከትሎ ሳይንቲስቶች ድንጋጤ ተሰምቷቸዋል ይሄ የሳተ ገሞራዎች አውራ ፍንዳታውን ያሳየው በጎብኚዎች ፊት ለፊት ነው ጎብኚዎች እየጎበኙ በነበረበት ሰዓት ላይ ይሄ ምልክት አሳይተዋል ማለት ነው ይሄ የእሳተ ገሞራ አውራ ምንድን ነው ማን ነው እንደገና ደግሞ ሳይንቲስቶች ከዛጋ ምን ይላሉ እሱን እና በመጽሐፍ ቅዱስ ላይ የተቀመጣውን ፋክት አሳያቸዋለሁ ማለት ነው ያ በዚህ ጉዳይ ላይ አለ በአለማችን አሁንም በከፍተኛ ደረጃ የፖለቲካ ጡዘቱ የቀጥለው የመካከለኛው ምስራቅ የሶስተኛውን አለም ጦርነት ከሩሲያ ከእስራኤል የሚደረገውን የጦርነት የመጨረሻው ዘመቻ በመጽሐፍ ቅዱስ ላይ በዝቅኤል 38 ላይ የተቀመጠ ነው የዚህ ትንቢት መፈጸሚያ የሚሆኑ ጉዳዮች እየተከናወኑ ይገኛሉ እንግዲህ የዚህን ሰው ሞት ተከትሎ የህንዬን ሞት ተከትሎ ዛሬ ደግሞ በሀማስ በጣም ቁንጮ የተባለ ወይም ደግሞ የኦክቶበር 7ቱን ማስተር ማይንድ ያደረገ ዋነኛ የኦክቶበር 7ቱን ጥቃት ያቀነባበረው የሐማሱ ኦሳማ ቢንላደን የሚባለው ሰው ዛሬ ተገሏል እንግዲህ እኒህ ነገሮች በኢራን መሪዎች ላይ እንደገናም በአረብ መሪዎች ላይ ሞት በዙሪያቸው ያንዣበበ ለመሆኑ ማሳያ ሆኖ ቀርቧል በዚህም የተነሳ ኢራን በቀጥታ በእስራኤል ላይ ጥቃት ለመፈጸም ዝግጁነቷን በግልጽ አሳይታለች ብቻ አይደለም ኦርደር ወይ ትእዛዝ በዛሬው ግን ያሳየችው ፕሮግረስን መሰረት አድርጎ ስንመለከተው ከተለያዩ የአረብ ሀገራት መሪዎች ጋር የኢራን መንግስት ውይይት አድርጓል ውይይት አድርጓል በጣም የሚገርመው ከሳውዲ አረቢያ ጋር ተመልክቶ እንግዲህ እንደምታውቁት በሳውዲ አረቢያ ና በኢራን መካከል ለረጅም ጊዜ የፖለቲካ ፎይስ የነበሩበት ቆይታ ብዙ እንደነበረ ይታወቃል የሻያና የሱኒ እስልምና በሚል ከፋፍለዋቸው ምዕራባውያን ያንን አጀንዳ ከሰጧቸው በኋላ እንደሚታወቀው አረቦቹ አንተ የሺያ ሙስሊም ነ አንተ የሱኒ ሙስሊም ነ እኔ እንደዚህ ነኝ እያሉ እርስ በርሳቸው መቆራቆስ የጀመሩት እንደሚታወቀው የኢራን የመጀመሪያው አያቶላ ከ1970ዎቹ አብዮታዊ ንቅናቄ በኋላ በእስራኤል ላይ ከዛ በፊት እንግዲህ እንደሚታወቀው ኢራን የአሜሪካ በጣም ወዳጅ እንደነበረች ይታወቃል የእስራኤልም ወዳጅ ሀገር እንደነበረች ይታወቃል 197ዎቹ በተለይ በሪቻርድ ኒክሰን ዘመነ ግዛት ዘመን ላይ በጣም ብዙ ነገሮች እንደነበሩ ይታወቃል ሪቻርድ ኒክሰን እንደገና ሄንሪ ኪሲንጀር በነበሩበት በዛ ሰዓት ላይ እንደምታስታውሱት በምስራቅ አፍሪቃ የኢትዮጵያ ፖለቲክስ አፄ ኃይለ ስላሴ የነበሩበት ጊዜ ላይ የኢትዮጵያን አንድ ወዳጅ ኢራንን ሌላ ወዳጅ በዚህ በቅርባቸው ደግሞ እስራኤልን ሌላ ወዳጅ አድርገው ሄንሪ ኪሲንጀር ብዙ ስራ ሰርተው እንደነበረ ይታወቃል ያን መሰረት ተደርጎ እንግዲህ በብዙ የሚታወቁ ፖለቲካል ኬኦስ በየቦታው ሲሆኑ ዩኤስኤስአር ወይም ሶቪየት ህብረት ከወዲያ ማዶ አሜሪካዎቹና ምዕራባውያን ከዚህ ሆነው ለረጅም ጊዜ በፖለቲካ አይዲኦሎጂ ሲቆራቆሱ አሄ ሀገር የኔ ነው ያንተ የሚል በጣም ብዙ ፖለቲካል አይዲዮሎጂስ ያራምዱ እንደነበረ በደንብ ታስታውሳላችሁ ከዛ ጊዜ የጀመረ ብዙ ፖለቲካል ክፍፍሎች በሱኒና ሸያት እስላም መካከል ሊፈጥሩ የቻሉበት ሞመንት ያ እንደነበረ ይታወቃል እና ወደ ኢትዮጵያ እንኳ በዚህ በምስራቅ አፍሪቃ ላይ የነበረውን ፖለቲካ ስታስታውሱ አጼ ኃይለሥላሴ በግልጽ በ1974 እንደ አውሮፓውያኑ ዘመን አቆጣጠር አሜሪካን ሪቻርድ ኒክሰን ዘንድ ሄደው በግልጽ አውርተው የነበረው ነገር በምስራቅ አፍሪካ ላይ የሶቪየት ህብረት የሶማሊያን ትጥቅ ማስታጠቅ ሶማሊያ በወቅቱ ኢትዮጵያ ከነበራት ጦር ኃይል በ80 በመቶ የሚበልጥ የጦር ኃይል ነበራት ያ በጣም አደገኛ ኃይል እንደነበረ አፄ ኃይል ስላሴ ለሪቻርድ ኒክሰን አስረድተው ሪቻርድ ኒክሰንም ደግሞ ከዚህ ጋር የተያያዘውን ነገር መልሽ የምላሽ ሰጣለው ነገር ግን በወቅቱ አሜሪካ በ1930ዎቹ ገብታ የነበረችበት አደገኛ ኢኮኖሚ ክራይሲስ የነበረችበት ጊዜ ነው የሪቻርድ ኒክሰን ዘመን አሜሪካ ከብዙ ውድቀትና መነሳት መካከል የነበረችበት ጊዜ እንደነበረ ይታወቃል ሄነሪ ኪሲንጀር ይሄን ከሰሩ በጣም በጣም ክፉ ከነበሩ የአሜሪካ መሪች በተለይ ለኢትዮጵያ ፖለቲካ ይሄንን ከፈቀዳችሁ አንድ ፕሮግራም ላይ በደንብ አርጌ ይሰራላቸዋሉ ተንትኜ ማለት ነው ምክንያቱም ፖለቲክሱ ከዛ ነው የሚጀምረው ጉዳዩ ከዛ ነው የሚጀምረው ያን ሁሉ አጀንዳ ከአፄ ስላሴ ጋር በግልጽ ተጠያቀው ሲያበቁ አሜሪካዎቹ በምስራቅ አፍሪቃ በኢትዮጵያና በኢራን ላይ ያላቸውን ፖለቲካዊና ፖሊሲ አመለካከት አፄ ስላሴ አልተረዱም በሚል ይህን ሪ ኪስንጀር ና በተለይም ደግሞ ሪቻርድ ኒክሰን ጉዳዩ ላይ መረዳት እና የራሳቸውን ፍላጎት እንጂ መፈጸም የሚፈልጉት የኢትዮጵያ ጋር የነበራቸው ነገር ባለመሆኑ የተነሳ እንደሚታወቀው በአጼ ኃይለሥላሴ ኩዴታ ከመፈጸሙ ከአመታት አስቀድሞ አሜሪካዎቹ ጋር ሊስማሙ አልቻሉም በዛም የተነሳ አሜሪካዎቹም እርዳታ የተባሉ የጦር መሳሪያ ኃይለኛ እርዳታ ሳይስጧቸው ቀሩ የደርግ መጣ ማለት ነው ከዛ በኋላ አጼ ኃይለሥላሴን የሩሲያዎቹ ሰላዮች እንደሆኑ ይነገራል ለደርግ እገዛ በማድረግ አጼ ኃይለሥላሴን አስወግዷቸው ማለት ነው ከዛ ጊዜ ጀምሮ እንግዲህ አሜሪካዎቹ ሳያቁ። ሌላኛው የአፍሪካ ሶሻሊስት ገቨርንመንት ኢትዮጵያ ላይ እንደተተከለ ማመን ጀመሩ ማለት ነው በተመሳሳይ ሰዓት ላይ ደግሞ ኢራን ላይ ተመሳሳይ አብዮታዊ ንቅናቄ ተፈጠረ የዛ ሰዓት የነበረው በኢትዮጵያም የነበረው እንደሚታወቀው የሶቪየት ህብረት የ 19 ጠ ጠናዎቹ መጨረሻ አካባቢ ሶቪየት ህብረትን ከማፈረካከሳቸው አስቀድሞ አሜሪካዎቹ ደክመው የነበረበት ሰዓት ነው አቅም አልነበራቸውም ስለዚህ በዛ ሰዓት ላይ ኢራን ከጃቸው ወጣች አመለጠቻቸው እስከዛ ድረስ ከዚህ ኢትዮጵያ ዛጋ እስራኤል አረቦቹ በጠቅላላ ያግዙ የነበሩት ለሩሲያ እንደነበረ ይታወቃል ለሶቪየት ህብረት ስለዚህ ከዛ ጊዜ ጀምሮ ልክ ነገሮች በጠቅላላ መስመር እየሳቱባቸው ሲመጡ ኮልድ ዋርም ከገባ በኋላ የዶላር የበላይነትን ማምጣት ፈለጉ ዶላራይዜሽን አለም ላይ ኢንፍሉንስ እንዲፈጠር ሶቪየት ህብረት ማናት ሳውዲ አረቢያን መያዝ ነበረባቸው የሳውዲ አረቢያን ከፍተኛ ነዳጅ እኛ እናውጣልሽ ከዛ በኋላ ደግሞ አንቺ ዶላርሽን ማነው ዘይትሽን ስሸጪ በዶላር ብለው አሜሪካዎቹ ወደ አርባ የሚጠጉ ሀገራትን ሰብስበው ዶላር የበላይነት ካላገኘ በቀር አቅም አይኖረንም በማለት ከሩሲያ ከሶቪየት ህብረት ጋር ያላቸውን ፍትጊያ በጣም በጣም ስልት በተሞላበት ነገር አሜሪካዎቹ መሄድ ስለነበረባቸው ሶቪየት ህብረትን ሲይዙ እዚህ ጋር ደግሞ ደርግ የቀጥታ የሩሲያ ድጋፍ ያለው መንግስት ምስራቅ አፍሪቃ ላይ እንደገና ተቀምጠባቸው ያ ባለበት ሰዓት ደግሞ በ1970ዎቹ ዘይት እያወጡ የዩናይትድ ኪንግደም ካምፓኒዎች በተለይ ቢፒ የሚባለው የብሪትሽ ፔትሮሊየም እዛ አካባቢ ቁፋሮ ያደረግ እንደነበረ የኢራንን ደግሞ አጠቃላይ ፖለቲክስና ኢኮኖሚ ይዞት የነበረ ያተቋም ነው ብሪትሾቹ ነበሩ በ1970ዎቹ መግቢያ አካባቢ ላይ ነገሮች ሲቀያየሩና ሲበለሻሹ ከዛ ጊዜ ጀምሮ እንግዲህ አብዮታዊቷ የሆነች ወይም ደግሞ አሁን ያለችዋ ኢራን ቅርጿ በአያቶላዎቹ ተሰራ እዚህም ደግሞ ደርግ ስልጣኑን ከአጼር ስላሴ ላይ ወሰደ ማለት ነው ሰርተው የነበሩትን ነገሮች በጠቅላላ ማስተካከያው ዶላራይዜሽን ስለነበር አለምን በዶላር አቅም መያዝ ፈለጉ ያን ካደረጉበት በኋላ የዶላር አቅም የበላይነት ሲያገኝ ሳኡዲ አረቢያዎቹን የሱኒ ኢስላሚክ ሺያ ደግሞ በወዲያ ኢራኖቹን በሺያና በሱኒ ሙስሊም ጠበኝነት ጎንና ጎን ያሉ ሀገራትን እኩል የቆዳ ስፋት ያላቸውን በፋርስ ባህረ ሰላጤ አካባቢ ላይ ሀያልነት ያላቸውን ሁለቱን ሀገራት ማባላት ጀመሩ ማለት ነው ምዕራባውያን ከዛ በኋላ በኢራንና በሳውዲ አረቢያ መካከል ያለው ነገር እንደ ጠላትነት ማለት አንድ አላህን ማምለካቸውን እንዳያዩ በፖለቲካዎቻቸው ጠመዷቸው በአስተሳሰብ ኮንትሮል አድረጓቸው ከዛ በኋላ ያሉት ምዕራባውያን እና ከዛ በኋላ ያሉት የመካከለኛ ምስራቅ ሀገራት የቁማር ጨዋታቸው ሁሉ ተቀያየረ ስለዚህ ኢራን መልሳ ለእስራኤል ጠላትነት ገባች ማለት ነው እሱ ብቻ አይደለም እና ሳውዲ አረቢያ በጋራ ሆነው ኢራን የምትባል ሀገር ጠላታቸው እንድትሆን አድርገው ዲዛይን ሰሩ ያን ዲዛይን ከሰሩ በኋላ እስካሁን ያለውን ፖለቲካ ስትመለከቱ እስካሁን ያለው የዓለምን ሂደት ስትመለከቱ እንዲህ አይነት ነገር ተስተውሎ አያቅም ይህ ባለበት ደረጃ ላይ አሁን በዚህ ሰዓት የጦርነቱ ቅርጽ አብዛኛዎቹ የአረብ ሀገራትን እንደነካ በደንብታ ያላችሁ ለመጀመሪያ ጊዜ በኢራንና ሳውዲ አረቢያ መካከል ዛሬ የስልክ ልውውጥ ተደርጓል ዛሬ በኢራንና በሳውዲ አረቢያ መካከል የስልክ ልውውጥ ተደርጓል አሁን ያለውን ሁኔታ ለአረቦቹ ማስረዳት ኢራኖቹ እየሰሩት ያሉት ዲፕሎማቲክ ስራ ነው ማለት ነው አሁን ያለው የፖለቲካ ሂደት ቀጥሎ ካለው በጣም እንደሚለይ በግልጽ ያሳዩበት ውይይት ተደርጓል ለዚህ የሚሆነውን የፖለቲካ ትንተና ለምሳሌ ሲኤንኤን ይዞት የመጣው አሁን ከደቂቃዎች በፊት የለቀቀው ዜና ላይ ኢራን ቮስ ሪታይሌሽን ፎር አሳሲኔሽን ኦፍ ሃማስ ፖለቲካል ሊደር የሃማስ ፖለቲካዊ መሪ የሃንየን ግድያ ተመልክቶ ኢዝማኤል ሀንዬን ተመልክቶ ጉዳዩ በቀላል እንዳልታየና የበቀል እርምጃውን ለመውሰድ እየዘጋጀች መሆኑ በግልጽ አሳይታለች እንደገናም ደግሞ ኦርደር አርጋለች ወይም ደግሞ ጦርነቱ ይጀመር ብላ ማለት ነው ይህን ከማድረጉ አስቀድሞ ግን እንደሚታወቀው በዚህ መካከል ሞሐመድ ደይፍ የተባለው የጋዛ ቅድም ያልኳችሁ የኦክቶበር ሰባቱን ጥቃት አቀነባብሮታል ብለው ያሉትን ሲኔር ኮማንደርም ጭምር እንደተገደሉ ሁለቱም እንደተገደሉ ታቃላችሁ ሰሞኑን ስለዚህ አንድ ሀኒ የብቻ የተጋደለው በኢራን ካፒታል በሺዎች የሚቆጠሩ ኢራናውያን በዚህ ጉዳይ ላይ በቀብር ስነ ላይ በሀንየ ግድያ ቀብር ስነ ላይ ተገኝተው ጮኸዋል ድምፅ አሰምተዋል የኢራን ሱፐርም ሊደር አያቶላ አሊ ኮምኒ ጸሎቱን የመሩት እሳቸው ናቸው በግልጽ የተናገሩት ዘይ አር ቱ አቬንጅ ሃኒየ የሃኒየን ደም የምንመልሰው እኛንን በሚል በግልጽ ተናግረውታል ማለት ነው በቤሩት የሄዝቦላ ዋነኛ የሆነው ሀሰን ነስረዋላህ ምንድነው ያለው በቀጠ እስራኤል has crossed red lines and that regional conflicts are እስራኤል ቀዩ መስመር ስታለች የአካባቢያዊ ጦርነት በአዲስ ቅጽ ይቀጥላል በማለት እየገባ እንደሆነ አካባቢ ጦርነት እየተጀመረ መሆኑን በግልጽ እንዳሳዩ ስማላችሁ ዛሬ በዚህ ውስጥ ሁሉ እንግዲህ በጣም በርካታ ነገሮች እየተከናወኑ ይገኛሉ ይሄ ባለበት ደረጃ ደግሞ የኢራኑ አክቲንግ ወይም ደግሞ ጊዜያዊ የሆኑት የውጭ ጉዳይ ሚኒስተሩ ካውንተር ፓርት ላሏቸው ወይም ከኢራን ጋር አጋዥ ላሏቸው እንዲሁም ደግሞ በሃማሱ መሪ አሳሲኔሽን ወይ ግድያ ዙሪያ ላይ ቅሬታ ይሰማቸዋል ብሎ በአመኑት አካላት ላይ ሁሉ ደውለዋል እኒህ ሰው ዛሬ ነው የደውሉት በዚህ ሰው ስልክ ላይ በጣም ብዙ አገራት ተስተናግደዋል ካኒ ስፖክ ሴፓሬትሊ ይላል ከሳውዲ የውጭ ጉዳይ ሚኒስተር ከፋይስል ቢን ፋርሃን ጋር በግልጽ አውርተዋል ከግብፅ የውጭ ጉዳይ ሚኒስትር ባደር አብዳልቲ ጋር በግልጽ አውርተዋል ከቱርኩ የውጭ ጉዳይ ሚኒስተር ሃካና ፊዳን ጋር አውርተዋል ከኦማኑ የውጭ ጉዳይ ሚኒስትር በድል ቢን ሐማድ አልቡሳዲ ጋር አውርተዋል ከሌሎቹም አካላት ጋር ተነጋግረዋል ከኳታር የውጭ ጉዳይ ሚኒስተር ጋር አውርተዋል ብዙ በጣም በርካታ ሰዎች ጋር አውርተዋል ኦፊሻል ገስት በእኛ በብሔራዊ ደረጃ በክብር ተጠርቶ በሀገራችን የነበረ መሪ በእኛ ምድርን የተገደለው ስለዚህ ለዚህ የሚሆነውን ነገር በቀጥታ የበቀል እርምጃ ስለምንወስድ በሚል በግልጽ ሌሎች ተጨማሪ ጉዳዮችንም ከነዚህ ሁሉ ሰዎች ጋር ማውራታቸው በግልጽ እየተነገረ ይገኛል ስለዚህ ኢራን ቀጥሎ ላለው አካባቢያዊ ጦርነት ከመቀስቀሱ አስቀድሞ ዲፕሎማቲክ የሆነ ነገር ከአረቡ አለም ጋር እየሰራች እንደሆነ በግልጽ እየታየ ይገኛል ማለት ነው ከዚህ ጋር ተያይዞ የቱርኩ የውጭ ጉዳይ ሚኒስትር ለካኒ ነው ያሏቸው the attack in iran to regional security በሃማሱ መሪ ላይ በቱርክ በኢራን የተደረገው ግድያ በቀጥታ የአካባቢውን ደህንነት አደጋ ውስጥ ከቶታል ሪጅናል ሴኩሪቲ ና ስታቢሊቲ እንዳይረጋጋ አካባቢን አድርጎታል በሚል በግልጽ ተናግረዋል ለዚህ የሚሆን አደገኛ ዝግጅት እየተደረገ መሆኑን እያየን ያለነው። ነገርየው ቀላል አይደለም የፕሬዚዳንት የእስራኤሉ ፕሬዚደንት በግልጽ ወጥተው የተናገሩትም ነገር ይሄን ነው እስራኤል ልትዘጋጅ እንደሚገባት ማንንም እንደማይፈሩ ቀጥሎ ያለው ነገር ያው ከፍ ያለ ነገር ሊሆን እንደሚችል በግልጽ ነው ኔታንያሁ ትናንትና መግለጫ የሰጡት ስለዚህ ጉዳዩ ቀላል አይደለም እየተከናወነ ያለውም ነገር በቀላሉ ምንመለከተው እንዳልሆነ በዚህ መረጃ ላይ ላረጋግጥላችሁ ወይም ልጠቁማችሁ ወዳለው እኛ ግን እግዚአብሔር አባትና አምላካችን ለምድሪቱ ሰላም እንዲያደረግ እንጸለያለን እኛ ግን በምድራችን ላይ ሞት እንዳይሆን ደም እንዳይሆን እንጸለያለን በኢትዮጵያ በሀገራችን ውስጥ ከፍተኛ ሞትና ደም ተከፍለዋል ዋጋ ተከፍለዋል ያ ነገር እንዳይደገም በሶስተኛው የዓለም ጦርነት ጡዘት ውስጥ የኢትዮጵያ ሞት ደግሞ እንዳይኖር በእግዚአብሔር ፊት እንጸለያለን ከዛ አልፎ እንግዲህ በዛሬው ከሰማነው ሰሞኑ ከሰማናቸው ዜናዎች አንዱ ነው ነገር ግን በመጽሐፍ ቅዱስ ላይ በዮሐንስ ራእይ በግልጽ ተጠቀምጠዋል ይሄም ሱፐር ቮልካኖ ወይም የሳተ ገሞራዎች አውራ በሚል የሚታወቅ ነው ይሄ የሳተ ገሞራ አውራ ሙሉ ለሙሉ ከፈነዳ ለዓለም ቆርቱ ለአሜሪካም በጣም አደገኛ እንደሆነ ሳይንስ ያምናል ይህንን እዚህ ጋር የምታዩት ኢንድ of አሜሪካ ብሎ ያስቀምጠዋል ዋት ፍ የሎስቶን ቮልካኖ እዚ ጋር እንደምታዩት ዋት ፍ የሎስቶን ቮልካኖ ቮልካኖ ብሎስ ፕ ቱሞሮ ነገ የሎስቶን የሚባለው ሱፐር ቮልካኖ ቢፈነዳ ምን ይሆናል የሚል ዘገባ ሰርተዋል መልሱን ምን አለ ኦፍ አሜሪካ ይላል ኦፍ አሜሪካ እነዚህ ሱፐር ቮልካኖ የሚባሉት ነገሮች ምንድን ናቸው በግልጽ የሚታወቁ ናቸው በጣም ብዙ የሳተ ገሞራ አውራዎች አለማችን ላይ የሉም ነገር ግን ያሉትም ጥቂቶቹ በጣም አስፈሪዎች እንደሆኑ ይታወቃሉ በዚህ በናሽናል ጂኦግራፊክ ላይ በተቀመጠው መሰረት ስትመለከቱ ሱፐር ቮልካኖ የሚባሉት በመሬት ወለል ላይ በከፍተኛ ደረጃ በብዛት ተከምረው በረጅም በኪሎ ደረጃ በመሬት ታችኛው ክፍል ላይ ተከምሮ የሚቀመጥ የቮልካኖ ዝርያ ነው ከፍተኛ ነው በወለል ደረጃ ላይ ተራራ አንድ ተራራ ላይ ያለ ቮልካኖ አለ እሱን ይፈነዳ ይችላል ይሄ ግን በመሬት ውስጥ በጣም ብዙ የምታያቸው የዓለም ክፍሎች ጋር ባይዞ እዚህ አካባቢ ያለ የኢትዮጵያ ስፍራ ላይም ማለ ሱፐር ቮልካኖ እዚህ ጋር እንደሚያሳያቸው አሉ ሱፐር ቮልካኖች በተለያዩ ቦታዎች ላይ አለማችን ክፍሎች ላይ አሉ እነዚህ ያሉ ሱፐር ቮልካኖችን ስታዩቸው ወደ ሀያ ይጠጋሉ በአለም ላይ ያሉ ከፈነዱ ሁለቱ ወይ ሶስቱ እንኳ ቢፈነዱ አለምን ማጥፋት ይችላሉ ያውላችሁ እዚህ ጋር አሜሪካ ላይ ይታያቸዋል እዚህ ጋር አሜሪካ ውስጥ አሉ አሁን እየተንቀሳቀሰ ያለው እዚህ አካባቢ ያለው ነው እዚች አካባቢ ሜዲትራኒያን አካባቢም አሉ ኢትዮጵያ አሁን ያለው የአፋር አካባቢ ያለው ሱፐር ቮልካኖ ነው እታች ኬንያ ድንበር በታች ያሉ ሌሎች ቦታዎችም አሉ አለማችን ሀያ ላይ የሚጠጉ ሱፐር ቮልካኖ አሉ ማለት ነው ከፍተኛ የእሳት ገሞራ ወለል ያለበት በሚገርም ደረጃ እንግዲህ ኢትዮጵያ ውስጥ ያለው ሱፐር ቮልካኖ በራሱ ጊዜ የተነፈሰ የተነፈሰ ነው ያለው እነዚህ አይነት ሱፐር ቮልካኖች ከአፋቸው ልክ እንደ ሳህን አይነት ክፍት ቦታ ይፈጥራሉ ካልዴራ ይባላል ይሄ እዚጋ ጋር የምትመለከቱ ሰፊ ክፍል ይፈጥሩና ካልዴራ እዚ ጋር ክምር በጣም ብዙ እየተፍለቀለቀ ማግማ ይዞ ይቀምጣሉ በአንዴ ከፈነዱ ከአንድ ኪሎ ሜትር እስከ ስምንት ኪሎ ሜትር ያክል በአንድ ጊዜ መሬት ሊተረከክ ይችላል ማለት ነው እያለ በአንድ ጊዜ በብዙ መልኩ ሊፈነዳ ይችላል ማለት ነው አለም ላይ ካሉ በጣም ግዙፍ የሚባሉ ሱፐር ቮልካኖች መካከል ትልቁን ቦታ የሚይዘው በጣም በብዙ መልኩ የዓለማችንን ክፍል ላይ አሁን ለቪዚቲንግ ለጉብኝት እየተፈለገ ያለ ነገር ግን አንዳንድ ምልክቶች እያሳየ ያለ በመጽሐፍ ላይ ደግሞ በትንቢት የተቀመጠው የሎስቶን ናሽናል ፓርክ የተባለበት ያለበት ቦታ ላይ ያለ ይሄ የምታዩት ቦታ ከፍተኛ ክምር ወጥ የሆነ ክምር ያለው የሳተገሞራ አውራ ያለበት ቦታ ነው እዚ ጋ ወንዞችን ምናምን ውሃ ለመዝናኛ የሚሆኑ በጣም በርካታ ነገሮችን ይዘዋል ይህንን ቱሪስቶች እየሄዱ ይጎበኛሉ ይህንን ቦታ ቱሪስቶች እየሄዱ ያዩታል ነገር ግን ከሰሞኑ በጣም አስደንጋጭ ነገር በዚህ ሱፐር ቮልካኖ ላይ ታየ ይህም ከተከናወነባቸው ነገሮች መካከል ዜናዎች እዚ ጋር እንደምታዩት ለምሳሌ ኤንቢሲ የተባለው ሚዲያ በግልጽ እንደዘገበው ቮልካኖ ኦብዘርቫቶሪ ዲስከስ አለ እየተነጋግር በኤክስፕሎዥኑ ዙሪያ ላይ ቮልካኖ ላይ የሚመራመሩ ሳይንቲስቶች እየተነጋገሩ መሆኑ ዜናው ያሳያል ምን ቢሆን ነው የሎስቶን ናሽናል ፓርክ ይሄ ማለት እንግዲህ ቱ ደይዝ ነው የሚለው ሁለት ቀናት ነው ዜናው እየተነገረ ያለው ምን ስለሆነ ነው የተነጋገሩት ቢባል በተፈጥሮ ብዙ ያልታየ አይነት ፍንዳታ ምልክት አሳየ ጋ የምታዩትን ተመልከቱ በቱሪስቶች ፍለፊት ነው የፈነዳው? በጣም የሚያስፈራ ፍንዳታ አሳየ ማለት ነው እና ይሄ ፍንዳታ በከፍተኛ ደረጃ ድንጋጤ ፈጠረ በሳይንቲስቶቹ ላይ ምክንያት ቢባል ይሄ የሎስቶን ሱፐር ቮልካኖ ከፈነዳ በአለም ታሪክ ከፍተኛ የሆነ ውድመት ያመጣል አሜሪካን ያጠፋታል ይሄ ደግሞ በመጽሐፍ ቅዱስ ላይ በግልጽ ተቀምጠዋል በዮሐንስ ራይ ምራፍ 16 ላይ ወደ መጨረሻው ክፍል ላይ ስታዩ በግልጽ ተቀምጦታ ያላችሁ ከቁጥር 17 ጀምሮ ምን ይላል መሰላችሁ ሰባተኛውን ጽዋ በአየር ውስጥ አፈሰሰ ከመቅደሱም ውስጥ ተፈጽመዋል የሚል ታላቅ ድምፅ ከዙፋኑ ወጣ ቁጥር 18 ላይ መብረቅና ድምፅም ነጎድጓድም ሆኑ ትልቅም የምድር መናወጥ ሆነ አለ በጣም ከፍተኛ ይሄ ከፈነዳ ነው አሁን በዜናው ደረጃ ላይ ያለው አልፈነዳም ነገር ግን አደገኛ ምልክት ነው ያሳየው ካልዴራው አካባቢ ላይ በጣም መጥፎ ምልክት ነው ያሳየው ለምን ይሄ የሆነ ተብሎ ሳይንቲስቶቹ ይተማከሩ ነው ያሉት ደንግጠዋል ነገር ግን ምንድን ነው የሆነው ለሚለው ነገር ወይም ቢፈነዳ መፈንዳቱ አይቀርም በመጽሐፍ ላይ በትንቢት ተቀምጧል ምንድን ነው የሆነው ስትሉ ትልቅም የምድር መናወጥ ሆነ ሰው በምድር ከተፈጠረ ጀምሮ እንደዚህ ያለ ታላቅ መናወጥ ከቶ አልነበረም ከሁሉ በለጠ ይላል በሰውሊት ታሪክ ላይ አሁን ሰው ከተፈጠረ ነው የሚለው ሰው በምድር ከተፈጠረ ይውላችሁ ሰው በምድር ከተፈጠረ ከአዳም ፍጥረት ጀምሮ እስካሁን ድረስ ይሄ ካልዴራ ይሄ ሱፐር ቮልካኖ አልፈነዳም ስለዚህ ሪከርድድ አይደለም ነገር ግን ሰው ከተፈጠረ ጀምሮ እንዲያለ ታላቅ መናወጥ አልነበረም ይለዋል ምን ያደረገዋል አለ ከተማይቱን አሜሪካንን ከተማ በሶስት ተከፈለች አለ ተከፋፈለቻል እና ከተሞች ወደቁ ታላቂቱም ባቢሎን የብርቱ ቁጣ ወይን ጠጅ የሞላበት ጽዋ እንዲሰጣት በእግዚአብሔር ፊት ታሰበች ደሴቶች ሁሉ ሸሹ ተራሮችም አልተገኙም ይላል ይሄ ሱፐር ቮልካኑ ሲፈነዳ ደሴቶች ሁሉ መተራሮች ሁሉ ከቦታቸው አይኖሩም አደገኛ አደገኛ ጥፋትና ውድመት ነው የሚሆነው እና ሱፐር ቮልካኑን ተመልክቶ ሌላ ጊዜ በትክክል በሙሉ ፕሮግራም ነግራቸዋለሁ የሳተ ገሞራ አውራዎች ይባላሉ አንዴ ከፈነዱ አንድ ሀገር ማጥፋት ይችላሉ ከሳተ ገሞራዎች አውራዎች አራት እንኳ በአንድ ላይ ቢፈነዱ አለምን ማጥፋት ይችላሉ ነገር ግን የአሜሪካው ግን በግልጽ እንደሚፈነዳ በምድር ታሪክ እንደዚህ አይነት የምድር መናወጥ እና ፍንዳታ ሆኖ እንደማያቅ መጽሐፍቱ ላይ የተናገረውን ይሄንን ካልዴራ እሳተ ገሞራ አውራ ተበልክቶ ሰሞኑን ምልክት በመታየቱ ሳይንቲስቶቹ ላቸው ዋይ የሎስቶን ቮልካኖ ኩድ ቢ ጅ ስሚሶስቴን ቻናል ነው የገለጸው ለምንድን ነው ሱፐር ቮልካኖ ኩድቢ ሊሆን የሚችለው ገብታቸው አንበቡ በጣም አደገኛ ነገር ሊፈጠር እንደሚችል በግልጽ ያሳያል ይህንን እንግዲህ ጂኦሎጂስቶችም ሌሎችም እያጠኑት እየተከታተሉ እየሰሩ ያሉበት ነው በማንኛውም መልኩ ግን ዓለማችን የመጨረሻው አጣፈንቷ በጣም በጣም የሚያሳዝን እንደሆነ የምናየው ነው ይህን ታላቅ ምልክት ታላቅ ፍንዳታ ታይተዋል ማለት ነው በዚህም የተነሳ አለም ድንጋጤ አሳይተዋል ለምንድን ነው ይሄ ምልክት ሊታይ ይቻለው የሚለው ከፍተኛ ከፍተኛ በቱሪስቶች ፊት ኖ ባይዘው የፈነዳው ቱሪስቶች እየጎበኙ በፊት ለፊታቸው ነው ያን ከፍተኛ ፍንዳታ ያሳየው የሎስቶ እንደዚህ አይነት ባህር ያሳይቶ ስለማያውቅ ከታየ በጣም አደገኛ ነገር ሊሆን እንደሚችል ስለታወቀ እንደ ቀላል የሚታይ አይደለም እንደገናም ደግሞ እነሱም እንደ ቀላል አላዩትም ሳይንቲስቶቹ በመጽሐፍ ቅሱ ላይ በግልጽ የታየ ትንቢት ስለሆነ ማለት ነው ይህን ተመልክቶ በየጊዜው እየተከታተልን ይሄ አሁን ከፈነዳ በኋላ ያለ ነው ቱሪስቶች የሚጎበኙበት ቦታ ኮ የሚገርማችሁ እና የውላች ቱሪስቶችን ተመልከቱ ሲሮጡ አደገኛ ፍንዳታ ነው ያሳየው በጣም ከባድ ነገር ነው ያሳየው ይህን ተመልክቶ ሳይንቲስቶች እንዴት ነው የሆነው ይሄ ጉዳይ ብለው ጥናት እያደረጉበት ነው ያሉት ምልክት ነው ግን የእግዚአብሔር ምልክት ነው ለንስሐ ተዘጋጁ ለንስሐ ማስጠንቀቂያ የተሰጠበት ዝግጅት ነው ሌላ ነገር አይደለም ስለዚህ በዚህ ዙሪያ ላይ ልትነቁ ልነቃ ይገባል በየጊዜው እግዚአብሔር ምልክቶችን በየስፍራው ሲያሳይ ልንነቃ ይገባል አንዱ ሱፐር ቮልካኖ አሜሪካ ውስጥ ከፈነዳ አሜሪካን ሊያጠፋት የሚችል ነው ከተማዋንም ባቢሎንን ለሶስት ከፈላት ነው የሚለው ክፍልፍል ነው የሚያረጋ ሳይንስ የሚለው እንደዛ ነው አሜሪካንን ብትንትኗን ነው የሚያወጣት ነው የሚለው ለምን ከፍተኛ ስፋት ያለው ይሄ የምታየውት ሱፐር ቮልካኖ ከስር ተንጣሎ ተቀምጧል ከፈነዳ አያድርስ እንደሆነ በደንብ ይታወቃል እንግዲህ ሁለት ከተማ ሶስት ከተማ የሚያክል ሰዓተ ገሞራ ከስር ተከምሮ ማለት ነው በጣም አደገኛ ነው ስለዚህ ይሄ ነገር እንደ ቀላል የሚታይ ስለ አይደለ ልንምረምር መንፈሳዊ አእምሮችንን ልናነቃ በመጨረሻው ዘመን ላይ ደግሞ የእግዚአብሔርን ድምፅ ልንሰማ ልንበረታ ልናበረታ ይገባናል በማንኛውም መልኩ አብራችሁን ስላላችሁ አብራችሁም ስላለው በጣም ደስተኛ ነኝ ግን በጣም ልትጠነቀቁ ልጸልዩ ዘመኑን ልንጸልይ ልንዋጅ እንደሚገባ መጥቆሙ እዳለው ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ብይልማ ለዓለማችን ሰላም በተለይ ለኢትዮጵያ ምድራችን ሰላም እንመኛለን እውቀት ታላቁ እግዚአብሔርን ታከብራለች Abi 20 medya size gayet iyi kabulle.